በዚህ በአዲስ አመት በአለም ዙሪያ ሆናችሁ ይህንን ግሬስ ኦፍ ላይፍ ህይወት ጸጋን ቤተክርስቲያን ቲቪ ቻናል የምትመለከቱ ሰዎች ከዚህ በኋላ እነግራችኋለሁ፣ የአሁኑ አመት እንደ ቀደመው አመት አይሆንባችሁ። ለመሻገር ትፈልጋላችሁ? ለመባረክ ትፈልጋላችሁ? ለማለፍ ትፈልጋላችሁ? ከሁሉ ቀዳሚ ለመሆን ትፈልጋላችሁ? ከፍታውን ለመያዝ ትፈልጋላችሁ? የተቀበላችሁትን አደራችሁን ትፈጽሙታላችሁ። የተቀበላችሁትን አደራ ትወጡታላችሁ። የአሁኑ አመት እነግራችኋለሁ 2017 እንደ ትላንትናው አመት አይሆንላችሁ። አንድ ሰው ለኔ ነው ያለ አሜን ይበላ። ሁሉም ሰው ከፍ ያርግ። በአለም ዙሪያ ሆናችሁ ይህንን ቲቪ ቻናል በአሜሪካ፣ በካናዳ፣ በጀርመን፣ በአውስትራሊያ፣ በእንግሊዝ፣ በደቡብ አፍሪካ፣ በዱባይ፣ በቤሩት፣ በኡጋንዳ፣ በቤልጅየም፣ በስዊድን፣ በኖርዌይ እንዲሁም በኢትዮጵያም ክልል ሆናችሁ ከኢትዮጵያም ውጪ ይህን ቲቪ ቻናል የምትመለከቱ ሰዎች እነግራችኋለሁ 2017 እንደ 2016 አይሆንላችሁ። አንድ ሰው ለእኔ ነው ያለ አሜን ይበላ። እስቲ የአሁኑ አመት በሉት እንደ ቀደመው አመት በሉ። ለኔ በሉት፣ ለቤቴ በሉት፣ ለዘሬ በሉት፣ ለቤተሰቤ የሐዘን አመት አይሆንም፣ የውድቀት አመት አይሆንም፣ የኪሳራ አመት አይሆንም፣ የእፍረት አመት አይሆንም። አንድ ሰው ለኔ ነው ያለ ዘሎ አሜን ይበላ። እግዚአብሔር ተናግሮኛል ለዚች ቤተ ክርስቲያን 2017 እንደ 2016 የዳዴ አመት አይሆንም አለኝ እግዚአብሔር። ፍጥነታችሁን እጨምራለሁ አለኝ። ለኔ ነው ያለ አሜን ይበላ። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምሮ ያለውን ቃል ከኔ ጋር አብረን እናንብብና ከዛ በኋላ ቶሎ ጸልያል። 2017 እግዚአብሔር ለዚች ቤተ ክርስቲያን የሰጠው ድምፅ፣ እዚህ ላሉ ሰዎች የተናገረኝ ድምፅ አለ፣ የተናገረኝ ድምፅ አለ። ይሄንን ድምፅ እናገራለሁ። ይሄ ድምፅ ደግሞ እዚህ ቃል ውስጥ ያለ መልእክት ነው። በሕይወታችን ከእግዚአብሔር የተቀበልነውን እንድናረግ የሚገባንን ነገር እንፈጽማለን። ሃሌሉያ አሜን ይሁን። እስቲ ከጌታ በሉት የተቀበልከውን የወንጌል አደራን በሉት 2017 በሚቀጥሉ አመታት በሉት በሚቀጥሉ ዘመናት በሉት አደራን ትፈጽማለ በሉት። አሜን ነው ወይ? የተቀበላችሁትን አደራ ከጌታ የተቀበላችሁትን አደራ የወንጌል አደራ ሃሌሉያ እምትፈጽሙበት ዘመን ይሆንላችኋል። እምትፈጽሙበት አመት ይሆንላችኋል። ሃሌሉያ አደራችሁን የምትወጡበት አመት ይሆንላችኋል። አሁን የመሻገር የመባረክ ምናምን የመጣስ የመጠርመስ አይደለም፣ የተቀበልከውን አደራ የመወጣት አመት ይሆናል። ከጌታ መባረክ ያለው በመፈጸም ውስጥ ነው። መባረክ ያለው መጠርመስ ያለው መጣስ ያለው መሻገር ያለው የተቀበልከውን አደራ በመወጣት ውስጥ ነው። ለመሻገር ትፈልጋላችሁ? ለመባረክ ትፈልጋላችሁ? ለማለፍ ትፈልጋላችሁ? ከሁሉ ቀዳሚ ለመሆን ትፈልጋላችሁ? ከፍታውን ለመያዝ ትፈልጋላችሁ? የተቀበላችሁትን አደራችሁን ትፈጽሙታላችሁ። የተቀበላችሁትን አደራ ትወጡታላችሁ። በመወጣት ውስጥ ነው መሻገር ያለው። እግዚአብሔር ዘዳግም ላይ እስራኤልን ከግብፅ ሲያወጣቸው ከመውጣታቸው በፊት የነገራቸው ኪዳን ነበር፣ እንዲያደርጉ የሚገባቸው እንዲጠብቁ የነገራቸው ኪዳን ነበር። ዛሬ ለመውጣት ከፈለክ እግዚአብሔር የሚናገርን መጠበቅ ማድረግና አለመርሳት ያስፈልጋል። እነዚህ ነጥቦች ካላረግ መሻገር አይቀጥልም። ዛሬ ቀይ ባህርን ብትሻገር ነገ ዮርዳኖስ ይጠብቃል። ዮርዳኖስን ብትሻገር ኢያሪኮ ይጠብቃል። ኢያሪኮን ብትሻገር ሌላ ተራራ ይጠብቃል። ለመጨረስ አደራን መወጣት መጠበቅ ያወጣችሁን እግዚአብሔርን አለመርሳት። ስለዚህ እስራኤልን እግዚአብሔር ወደ ከነአን ትገባላችሁ ብሎ ተስፋን ሲሰጣቸው የአራት መቶ የሰላሳን ዓመት ታሪክ ሊቀይር ሲወድ የነገራቸው ኪዳን ነበር። እንዲያደርጉ እንዲጠብቁና እንዳይረሱ የሰጣቸው ኪዳን ነበር።
እስራኤል ጉዞ ቢቀጥለው የተነገረላቸው ነገር ሲጠብቁ ነው። ሁለተኛ ያወጣቸውን እግዚአብሔርን ካረሱት ነው። ሶስተኛ አታድርጉ ያላቸውን ነገር ካላረጉ ከፍታችሁ እንዲቀጥል የተናገራችሁን ማድረግ በረከታችሁ እንዲዘልቅ ክብራችሁ እንዲዘልቅ ደስታችሁ እንዲዘልቅ ያወጣችሁን አለመርሳት ነው። አራተኛው ቁልፍ ሐሳብ ለምን እንዳወጣችሁ ለምን እንዳሻገራችሁ ማወቅ። እግዚአብሔር ሲባርክ ዝም ብሎ አይባርክም። የበረከት አምላክ ነው። የሚባርክበት መንገድ አለው። ለምን እንደባረከ እግዚአብሔር አምላክ ነግሮ ነው የሚያወጣ። ስለዚህ ዝም ብሎ አልወጣም እስራኤል። ዝም ብሎ አልተሻገረም እስራኤል። አንዳንድ ሰዎች ለምን እንደሚባርካቸው አያውቁ። ለምን እንዳወጣቸው ማን እንዳወጣቸው አያውቁ። የመውጣታቸውስ ትርጉም ምን እንደሆነ አልተረዱም። ስለዚህ ይወጡና መንገድ ላይ ይቆማሉ። ይወጡና አግኝተው ይባር ይወድቃሉ፣ ይከስራሉ። ከዚህ በኋላ የኛ ጉዞ እንደነሱ አይሆንም። አሜን። በሚቀጥለው በዚህ በአዲሱ ዓመት እነግራቸዋለሁ፣ የኛ ጉዞ እንደ እስራኤል ልጆች አይሆንም። አሜን። ጀምረን የምንደክም ሰዎች አንሆንም። አሜን። ተነስተን የምንቆም ሰዎች አንሆንም። እየሮጥን ከዚህ በኋላ የምንወድቅ ሰዎች አንሆንም። አሜን። ሃሌሉያ። ስለዚህ በደም ስሙኛው ይህ የሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የጻፈው መልእክት ነው። ዛሬ ደግሞ ለእኛ ነው። አሁን ስሙኝ። ይሄ ሐሳብ ሶስት ሐሳቦችን ይዟል። የመጀመሪያው ሐሳብ ከቁጥር አንድ ጀምሮ ስንመለከት ምክር ነው። ሁለተኛው ነጥብ ደግሞ እንዲያደርገው የተገባ ነው። ሶስተኛው ነጥብ ደግሞ ምክንያቱን ነው። አራተኛው ነጥብ ደግሞ ውጤት ነው። እነዚህ ነገሮች በሕይወታችሁ ካረጋችሁ ከዚህ በኋላ እነግራችኋለሁ፣ ጀምራችሁ አታቆሙ፣ ተነስታችሁ አትቀመጡ። እነግራችኋለሁ፣ አግኝታችሁ አትከስሩም፣ ባዶ አትሆኑም። ሃሌሉያ። ተደስታችሁ በሐዘን አትሞሉም። በዚህ በአዲሱ ዓመት በሕይወታችን እንዲህ ነው የሚሆነው። እንጀምራለን፣ እንጨርሳለን። እንጀምራለን፣ እንፈጽማለን። እንጀምራለን፣ እንጨርሳለን። እንንቀሳቀሳለን፣ እንደርሳለን። እስራኤል ጉዞ ጀምሮ ነው የቆመው። እስራኤል ኃይል አግኝቶ ነው ኃይል ያጣው። እስራኤል ምርኮ ተሰጥቶት ነው ምርኮ የተበላበት። እንደነሱ አይሆንብንም። በዚህ በአዲስ ዓመት እነግራችኋለሁ፣ በዓለም ዙሪያ የሆናችሁ ይህንን ግሬስ ኦፍ ላይፍ ወርልድ ዋይድን ቲቪ የሕይወት ጸጋን ቤተ ክርስቲያን ቲቪ ቻናል የምትመለከቱ ሰዎች ከዚህ በኋላ እነግራችኋለሁ፣ የአሁኑ ዓመት እንደ ቀደመው ዓመት አይሆንባችሁ። የአሁኑ ዓመት እነግራችኋለሁ፣ 2017 እንደ ትላንትናው ዓመት አይሆንላችሁ። አንድ ሰው ለእኔ ነው ያለ አሜን ይበላ። ሁሉም ሰው ከፍ ያርግ። በዓለም ዙሪያ ሆናችሁ ይህንን ቲቪ ቻናል በአሜሪካ፣ በካናዳ፣ በጀርመን፣ በአውስትራሊያ፣ በእንግሊዝ፣ በደቡብ አፍሪካ፣ በዱባይ፣ በቤሩት፣ በኡጋንዳ፣ በቤልጅየም፣ በስዊድን፣ በኖርዌይ እንዲሁም በኢትዮጵያም ክልል ሆናችሁ ከኢትዮጵያም ውጪ ይህን ቲቪ ቻናል የምትመለከቱ ሰዎች እነግራችኋለሁ፣ 2017 እንደ 2016 አይሆንላችሁ። አንድ ሰው ለእኔ ነው ያለ አሜን ይበላ። እስቲ የአሁኑ ዓመት በሉት፣ እንደ ቀደመው ዓመት በሉ ለኔ በሉት፣ ለቤቴ በሉት፣ ለዘሬ በሉት፣ ለቤተሰቤ የሐዘን ዓመት አይሆንም፣ የውድቀት ዓመት አይሆንም፣ የኪሳራ ዓመት አይሆንም፣ የእፍረት ዓመት አይሆንም። አንድ ሰው ለኔ ነው ያለ ዘሎ አሜን ይበላ። አኮራ ስታዲያሞ አይሆንም። እግዚአብሔር ተናግሮኛል ለዚች ቤተ ክርስቲያን 2017 እንደ 2016 የዳዴ ዓመት አይሆንም አለኝ። እግዚአብሔር ፍጥነታችሁን እጨምራለሁ አለኝ። ለእኔ ነው ያለ አሜን ይበላ። ናሲያኖባ። ስለዚህ ይሄ በሕይወታችን እንዴት ሊሆን ይችላል? 2016 በአታችሁ ሊሆን ይችላል። 2016 ደክማችሁ ሊሆን ይችላል። 2016 ከስራችሁ ሊሆን ይችላል። 2016 ዋጋ ከፍላችሁ አንገት ደፍታችሁ ጀምራችሁ ቆማችሁ ሊሆን ይችላል። ጎብጣችሁ ሊሆን ይችላል። ተንከራታችሁ ሊሆን ይችላል። እነግራችኋለሁ፣ ተስፋ አታችሁ በሐዘን ውስጥ ተቀምጣችሁ ተጨቁናችሁ ተረግጣችሁ ባሪያ ሆናችሁ ሊሆን ይችላል። እግዚአብሔር 17 እንዲህ አይሆንም ብሎኛል። አሜን።
ስለዚህ እንዲም አይሆንበትን ምክንያት ስቡኛው ከናንተ የሚተበቀውን ነገር ስቡኝ ከእግዚአብሔርን ድርሻ ተመልከቱ እንደቀደመው ዘመን ያሁኑ ዘመን ያዘን እንዳይሆን ትፈልጋላችሁ በየትኛው ዓለም ዙሪያ ያላችሁ ሰዎች በደንብ አርጋችሁ ስሙኝ እንደቀደመው አመት ያሁኑ አመት የስቃይ አመት የመከራ አመት የጭንቅ አመት የውድቀት አመት የፍረት አመት እንዳይሆን ትፈልጋላችሁ አሁን ከናንተም የሚተበቀውን በዚህ በአዲሱ አመት ታደርጋላችሁ ከናንተም የሚተበቀውን ስታደርጉ ደግሞ ከእግዚአብሔር የሚተበቀውን ነገር እግዚአብሔር ማድረግ ይጀምራል ስለዚህ ከሰው የሚተበቅ ነገር አለ ከእግዚአብሔር የሚተበቅ ነገር አለ አሁን ስሙኝ 2017 አዲሱ አመት ደስታችሁ እንዲቀጥል እድገታችሁ እንዲቀጥል ፍጥነታችሁ እንዲቀጥል ከፍታችሁ እንዲቀጥል ለውጣችሁ እንዲቀጥል ስኬታችሁ እንዲቀጥል ፍሬያማነታችሁ እንዲቀጥል በህይወታችሁ ልታረጉ የሚገባችሁ ነገር ስሙኝ የሐዋርያው ቅዱስ ጳውሎስ መልእክት 2ኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እነዚህን 3 ነጥቦችን በደንብ በማስተዋል ስሙኝ ይህን ማድረግ ስትችሉ ነው እንደቀደመው ዘመን ያሁኑ ዘመን አዲሱ አመት ማይሆንላችሁ የውርደት ማይሆነው የፍረት ማይሆነው የስጋት ማይሆነው የኪሳራ ማይሆነው አሁን ስሙኝ አዲሱን አመት እግዚአብሔር ሆይ ምንድነው የምትለይ ለምትሉ ሰዎች እግዚአብሔር እንደቀደመው ዘመን አይደለም ስለዚህ ለሁሉ አይደለም አሁን እኔ የምናገረው ይሄን ማድረግ ለሚችል ሰው አንደኛ ምክርን ለሚቀበል ሊያደርግ የሚገባውን ጥንቃቄ እንዲያደርግ ለሚያደርግ ሰው ሶስተኛ ዋጋ ከእግዚአብሔር እንዳለው ገብቶት ለሚተጋ ሰው የተቀበለው ለሚፈጽም ለሚያደርግ ነው ስለዚህ አንዳንድ ሰዎች የመውረስ አመት የመሻገር አመት ይሄ አመት ብላችሁ የታለ የተሻገራችሁት የታለ ያለፋችሁት የመትረፍረፍ አመት ብላችሁ ታውጃላችሁ ይላል የመትረፍረፍ አመት ብለን ስናውጅ መትረፍረፍ የሚሆንለት እግዚአብሔር ከሱ የሚጠበቀው ለሆነ ነው ለምሳሌ ለኔ የመትረፍረፍ አመት ይሆናል ብዬ አውጄ ላንተ ላይሆን ይችላል ለምንድነው ላንተ ማይሆነው ብለ ብትለኝ ካንተ የሚጠበቀው ነገር ሳታረክ ከቀረን አንዳንድ ሰዎች የመሻገር አመት ብሎ መቼ ተሻገሩ ብለው ይላል እኛ ተሻግረናል አንተ ካልተሻገርክ ጉዳይ ነው ለመሻገር ምን ያስፈልጋል ነው አንዳንድ ሰዎች አወቅን ብለው ሰውን ቀለድን ብለው ታቸን ብለው ዝም ብሎ ሚዲያ ላይ ወጥተው ይለፈልፋል እሱ ካልተሻገረ እኔ ምን አገባኝ ለኔ መሻገር መሆን የሚችለው የመሻገር ነው ብዬ እኔ ከተሻገርኩ ለመሻገር ከኔ የሚጠበቀውን መሆን መቻል አለብኝ ስለዚህ አንዳንዱ አውቀት አለኝ ብሎ አገልጋይ ነኝ አንዳንዱ አገልጋይውን ተገልጋይውን ምን ይሁን አይታወቅም እና አገልጋይ ነኝ ብሎ ይታቻለሁ አንዳንዱ የመጠርመስ አመት ብሎ ምንም መጠርመስ የለም ይላል ለተናገረው ጠርምሶ ሊሆን ይችላል መጠርመስ ያለው ግን ካንተ የሚጠበቀውን ነገር ስትሆን ነው እግዚአብሔር ከእግዚአብሔር የሚጠበቀውን ደግሞ ጌታ ያረጋል ስለዚህ የእግዚአብሔር ድርሻና የሰው ድርሻ አለ ቁጭ ብለ ተኝተ ጠረምሳለሁ ብለ ብትል አይሆንም አድርግ ያለን ማድረግ ነው ጠብቅ ያለን መጠበቅ ነው አትርሳ ያለን አለመርሳት ነው ሁን ያለን መሆን ከዛ ውጪ እኔ ስላልኩ የምትሆንበት ነገር አይደለም ለመሆን የሚያስፈልግ ካንተ የሚጠበቅ ያንተ ድርሻ አለ እኔ አዲሱ አመት እግዚአብሔር እንደቀደመው አመት አይሆንም ማለት አሜን ከተቀበልክ ሆኖልሃል አሜን እዚች ቤተክርስቲያን ላላችሁ አገልጋዮች ይሆንላችኋል አሜን ስለዚህ ያውን ቃል ለጌታ ክብር አንባለው የሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የጻፈው ምንድነው ደብዳቤ ነው የመጀመሪያው ደብዳቤ ምንድነው ምክር ነው እነዚህ ነጥቦች አትርሱ ምክር ተግሳጽና ሊያደርግ የሚገባውን ከዛ ውጤቱን ነው አሁን ምነግራችሁ የ2017 ለህይወት ጸጋ ዓለም አቀፍ ቤተክርስቲያንና በዚህ ላሉ ምዕመናን እንዲሁም ደግሞ በተለያየ ዓለም ዙሪያ ሆነው የዚች ቤተክርስቲያን ወዳጆች የጌታ ወዳጆች እና ቤተሰቦች ለምትመለከቱ ሁሉ ይሄ ለእናንተ መልእክት ነው 2017 እንደቀደመው ዘመን አይሆንም አሜን የማይሆንበትን ምክንያት ስሙኛው በእግዚአብሔር ፊት ይላል በሕያዋንና በሙታንም ሊፈርድ ባለው አንደኛ በማፊት በእግዚአብሔር ፊት በሕያዋንና ከዛስ በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት አይታችኋል በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክራለሁ ማን
ሐዋርያው ቅዱስ ጳውሎስ ማንን መንፈሳዊ ልጁ ጢሞቴዎስን እመክራለሁ አለ። ምክር ነው የመጀመሪያው። ምንድነው የሚመክረው? አሁን ስሙኝ። አንደኛ ቁጥር 2 ላይ ቃሉን ምን አርግ? ስበክ። ለምን? እንደ ትላንትናው ዘመን ያሁኑ ዘመን እንዳይሆን ቃሉን ምን አርግ? ስበክ። በጊዜው አለ ጊዜው ምን በል? ጽና። የሚያስጨንቅ ነገር አለ? ጽና። በጊዜው አለ ጊዜው። ሶስተኛ ፈጽመ እየታገስና እያስተማሪ ዝለፍና ገጽጽ ምከራል። እንደ ትላንትናው ዘመን 2017 እንዳይሆን ቃሉን ምን ማረግ ያስበልካል? መስበክ። ከዛስ? በጊዜው አለ ጊዜው መጽናት። ሶስተኛ ፈጽመ እየታገስህና እያስተማርህ ዝለፍና ገጽጽ ምከር። ቁጥር 3 ህይወት የሚገኝበትን ትምህርት የማይታገሱበት ይሄን ለምንድን ነው የምታረገው? የመጀመሪያው ምንድነው? ምክር። ምክር ነው። ምክር ነው። ቁጥር 2 ምክር ነው። ቁጥር 3 ደግሞ ይሄን የተናገረበት ምክንያት ሰዎች ስለሚሆኑት ነገር ነው፣ ይህን ስለሚያረጉ ነው እያለ ምክንያቱን ይነግረዋል። ማ? ጳውሎስ። ቃሉን ምትሰብከው፣ በጊዜው አለ ጊዜው ምትጸናው፣ ምትፈጽመው፣ ምትዘልፈውና ምትገጽጸው፣ ምትመክረው ሰዎች በኋላ የእግዚአብሔርን እውነት መስማት የማይችሉበት ጊዜ ስለሚመጣ ነው። ምክንያቱ ይሄ ነው። ምክር፣ ከዛ የምክሩ ደግሞ ምክንያት። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ምን ያደርጋሉ? ያከማቻሉ። ይሄን የምትናገረውን የማትሰሙበት ሰዓት አለ። ይሄ አንተ ውስጥ ያለውን ማዳመጥ የማይፈልጉበት ጊዜ አለ። ጨዋታ ሲሆን የሚሉበት፣ የእግዚአብሔር እውነተኛው ነገር ግን ሲነገር የማይቀበሉበት ጊዜ አለ። ለራሳቸው ሐሰተኛ አስተማሪዎችን ያከማቻሉ። ቁጥር 4 እውነትንም ከመስማት ጆሮቻቸውን ምን ያደርጋሉ? ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ይሄ ነው ምክንያቱ አሉ። ይሄ ነው ምክንያቱ። ስታወራ የማትሰማበት ጊዜ ይመጣል። ሰዎች ለማይመች ነገር ጆሮአቸውን ይሰጣሉ። አላችሁ ወይ? ይሰጣሉ። ለማይገባ ነገር ይሰጣሉ። ስለዚህ ቃሉን ስበከው፣ ከዛስ ምን አርግ? በጊዜው አለ ጊዜው ጽና፣ ፈጽም እየታገስህና እያስተማርህ ዝለፍና ገጽጽ ምከርማል። ይሄን ነገር ካላረክ እማያደምጡበት ወራት አለ፣ እማያደምጡበት ጊዜ አለ። ለማይመች ነገር ትውልዱ ጆሮአቸውን የሚሰጡበት ጊዜ አለ። ከዛስ 5 ላይ ሊያደርግ የሚገባውን ደግሞ ነገረው። የመጀመሪያ ምክር ነው፣ ሁለተኛ ምክንያቱ ነው፣ ሶስተኛ ደግሞ ምንድን ነው? እንዲያረግ የሚገባው ነገር ነው። ማን እንዲያረግ? ሶስተኛው ጥንቃቄ ነው። ጥንቃቄ። ቁጥር 5 አንተ ግን ነገርን ሁሉ በልክ አድርግ። ይህን ካረክ እንደ ትላንትናው ዘመን የአሁኑ ዘመን ላንተ የጭንቅ አይሆንም። ከዛ መከራን ምን በል? ተቀበል። ጥንቃቄ። መከራን ተቀበል። ከዛ የወንጌል ሰባኪነትን ስራ አድርገዋል። ይሄ ላንተ እንጀራ ይሁን። አሜን። ባካችሁ ወንጌል ሰባኪነት ለእናንተ እንጀራ ይሁን። አሜን። ለዘሮቻችሁ ለልጆቻችሁ እንጀራ ይሁን። ይሄ ወንጌል ለእናንተ በጌታ በኢየሱስ ስም እናገራችኋለሁ፣ መተዳደሪያችሁ ይሆን፣ የገቢ ምንጫችሁ ይሆን፣ ዋና ጉዳያችሁ ይሆን። ካዲያቦ ይሄን ካረክ እነግራለሁ፣ 2017 እንደ 2015 እንደ 2014 እንደ 2010 እንደ 2
ይህ አምስት እነግራለሁ ላንተ የውርደት ዘመን አይሆነ አሜን ኒያስታሎ አቦ አንድ ሰው ጮሆ አሜን ይበላ አሜን ወንጌል ሰባኪነትን ስራ አርግ ዋው ከዛስ አገልግሎትህን ምን አርገው ፈጽሞ ይሄ ከሆነ እሚጠብቅሽ ልማታል አሜን ዋው ወይ ማደቬናስታ ወይለኔ ቶቬጎ ቫዲያስ አይሆንላችሁ አይሆንላችሁ እንደ ቀደመው ዘመን ነግራችኋለሁ እንደ 2010 እንደ 2005 እንደ 2004 እንደ 2001 እንደ 2000 ዘመን እነግራችኋለሁ የመንከራተ ዘመን አይሆንላችሁ የልፋስ ዘመን አይሆንላችሁ የጭንቅ ዘመን አይሆንላችሁ የምጥ ዘመን አይሆንላችሁ የውርደት ዘመን አይሆንላችሁ ግራ የመጋባ ዘመን አይሆንላችሁ ካ ናቶራ ቲያሌስ እንጀራ አርገው ወንጌል ሰባኪነትን ስራ አርገው ዋና ጉዳይ አርገው የተቀበልከውን አደራ ፈጽመዋል የተቀበልከውን ስራህን ምን አርገው ፈጽሞ አገልግሎትን ምን አርገው ፈጽሞ ፈጽሞ ሃ እህን ካረክ እንደ ተላንትናው ዘመን ያሁኑ ዘመን አይሆንም አሜን ዋው ስሙኛውን ዋው አሁን ስሙኝ አራተኛ ውጤት ምክር ምክንያት ከዛ ጠንቃቄ ከዛ ውጤት አሁን የሚያስፈልገን ለኛ ውጤት በደከማችሁት ነገር ምን ውጤት በለፋችሁት ነገር ምን ውጤት ከዚህ በኋላ ወንጌል እንጀራችሁ ይሆናል አሜን ስራችሁ ይሆናል አሜን አገልግሎት ጀምራችሁ ምታቆሙት ሳይሆን ምትፈጽሙት ይሆናል አሜን አገልግሎት ምንድነው ተጀምሮ በመንገድ የሚቆማል ምንም ይሆን ነው የሚፈጸም በሰው ምክንያት ምናቆመው አይደለም በጎረቤት በባል በሚስት በጓደኛ ምክንያት ምናቆመው አይደለም በወንጌላውያን በፓስተሮች በፖስተሮች የሚቆም አይደለም የሚጨረስ የሚፈጸም ወንጌል ስራችን ነው እንሰብካለን እንገስጻለን እንመክራለን በጊዜው አለ ጊዜው እንጸናለን እየዘለፈን እየመከረን ሶስተኛው ነገርን ሁሉ በልክ ያረግን ከዛስ መከራን እየተቀበልን ከዛስ የወንጌል ሰባኪነትን ስራ ያያረግን አገልግሎታችንን ምን እናረጋው ነው እንፈጽም አጠገባችሁ ያለውን ሰው አገልግሎት በሰው ምክንያት በሉት በሁኔታዎች በህይወት በሉት በሚገጥሙ ነገሮች ሁሉ በመንገድ የሚቆም አይደለም እንፈጽም አገልግሎት ማንም ተነስተው የሆነ ነገር ስላለኝ የምተወው ጉዳይ አይደለም። አንዳንድ ጊዜ አለማወቃችን አስቸጋሪ። አንደኛ ስራችን ሰው ስራ መተዳደሪያውን ትቶ ቤት ይገባል። ስራን እግዚአብሔርን ማገልገል ወንጌል ሰባኪነት ለኛ እንጀራ ነው። መተዳደሪያ ዋና ጉዳያችን። ቢሮ ላይ አቆረፈ ተብሎ ይቀራል ስራ? ስለዚህ ማንኛውም ሰው የተነስተው ፓስተርም ይሁን ማንንም ይሁን አገልጋዩም ይሁን ዳቆንም ይሁን ነብዩም ይሁን እየተነሳ አቆም እንኳን ብሎ ቢልም በነብዩ ምክንያት ምታቆመው ነገር አይደለም ምታቆመው ነገር አይደለም አላችሁ ምትፈጽሙት ነው አገልግሎት ምንም ይሁን ነው የሚፈጸም ብዙ ሰዎችን አይተና የሆነ ሳምንት የሆነ ወር የሆነ አመት ብለው ይሉና በሆነ ሰው ምክንያት ያቆሙታል ለምን ተው ካገልግሎት ብላችሁ ስትሉት እንትና አልተመቸኝም ነው ቢሉ በሰው ዓለም መመቸት ምክንያት ወንጌል የሚቆም አይደለም ምን ፈጽመው ነው ያ ካልሆነ የትላንትናው ዘመን ዛሬም ነው የምንኖርበት 17 ከእናንተ ጋር እንዳይቀጥል ማትፈልጓቸው ነገሮች እንዳይቀጥሉ
ለታረጉ የሚገባችሁ ነገር ስታደርጉ የናንተ ድርሻ ተወጣቻል። የሚቀጥለው ድርሻ የማን ነው? ጌታ ይባረክ። እቺን የመጨረሻ ማስተንቀቂያ ልስጣችሁ። አገልግሎት በሉት በምንም አይነት በህይወት በሉት በሚገጥም ነገር መታቆመው ነገር አይደለም በሉት። በሰልፍ ውስጥ በራብ ውስጥ በጦርነት ውስጥ በመከራ ውስጥ እምትፈጽመው ነው። አገልግሎት የሚጨረስ ነው። አገልግሎት ሌላው ስራችን ነው። ስለዚህ አሁን ውጤቱን እናወራ አይደል? እቺን እናገርና ከዛ እንጸልያለን። ውጤት አገልግሎትን ምን በል ፈጽም። በመስዋዕት እንደሚደረግ የእኔ ህይወት ምን ይላል? ይሰዋል። የሚሄድበትም ጊዜ ምን ብሏል? ለገባ እውነት ህይወት ማጣጣል ህይወት። ሐዋርያው ቅዱስ ጳውሎስ ስለገባው ወንጌል ህይወቴ የሚሰዋበት ጊዜ ደርሷል። አይታችኋል? ይሄ ነው ወንጌል። ረሃብ አይደለም፣ ለሞት ራስን አሳልፈ መስጠበት። ቁጥር 7 መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄ። ቁጥር 8 2017 ይህን ካረጋችሁ በህይወታችሁም ይሆነው ይሄ ነው። አሁን ቁጥር 8 ይሄ ነው በቃ ሽልማታችሁ። 2017 በሚቀጥሉ ቀኖች በሚቀጥሉ ወራት በሚቀጥሉ አመታት 18 ይያለ ቢቀጥል እንኳን ከዚህ በኋላ የሚጠብቃችሁ ውጤት ይሄ ነው። ጳውሎስ እንዴ አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሽ፣ ሃይማኖቴን ጠብቄ። ወደፊት ይሄ ነው ውጤት። የጽድቅ አክሊል ተዘጋጅቶልኛል፣ ይህም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። የሶስቱ ሐሳብ መደምደሚያ ጻድቅ ፈራጅ የሆነው እሱ በሚመጣበት ቀን፣ አንደኛ ምክርን ለተቀበሉ ሰዎች፣ ሁለተኛ ምክንያቱ ገብቷቸው ለሚያገለግሉ፣ ሶስተኛ ጥንቃቄውን ለሚያረጉ ሰዎች፣ የተቀበሉት ስራቸው እንደሆነ ገብቷቸው አገልግሎትን ለሚፈጽሙ ሰዎች 2017 ሽልማት ይጠብቃችሁ። 2017 ከፍታ ይጠብቃችኋል። 2017 እድገት ይጠብቃችኋል። 2017 ክብር ይጠብቃችኋል። 2017 እነግራችኋለሁ፣ ድል ይጠብቃችኋል። አንድ ሰው ለኔ ነው ያለ ዘሎ አሜን ይበላ። ካሊያቦስታ ያስረክባል። ለኔ ብቻ አይደለም፣ መገለጡን ደግሞ ለሚጠብቁት ሁሉ ነው አለ። ተቀበላለሁ ወይ እነግራለሁ። በጌታ በኢየሱስ ክርስቶስም ለምትጠብቀው አንተ ጻድቅ ፈራጅ እሱ በሚገለጥበት ቀን የደከምከውን የለፋበትንና እነግራለሁ እየታገስክ የመከርክበትን ነገርን ሁሉ በልክ ያረክበትንና እያለ ጊዜውን በጊዜው የጸናህበትን ስለገባ እውነት መከራን የተቀበልክበትን ወንጌል ሰባኪነትን ጀን አድርገህ የቆጠርክበትን አገልግሎትን ጀምረህ የፈጸምክበትን እነግራለሁ። እግዚአብሔር የጽድቅን አክሊል ይሰጠሃል፣ የጽድቅን አክሊል ይሸልምሃል። አንድ ሰው ለኔ ነው ያለ አሜን ይበላ። ዋ ሃሎስ ታሪያ ኢየሱስ ጌታ ተዘጋጅቶላችኋል። ተናገሩልኝ፣ ተዘጋጅቶላችኋል። አንድ ሰው ለኔ ነው ያለ አሜን ይበላ። ዋው የሚጨረስ ነው ወንጌል። ወንጌል የሚጨረስ ነው። አገልግሎት ተጀምሮ በራብ የሚቆም አይደለም። አገልግሎት ተጀምሮ በማጣት የሚቆም አይደለም። አገልግሎት ተጀምሮ በሰዎች በስጋውያን ቃል በመንገድ የሚቆም አይደለም። የጀመርነውን የምንፈጽመው ህይወት ነው። አገልግሎት ስራችን ነው። አገልግሎት እንጀራችን ነው። አገልግሎት ዋና ጉዳያችን ነው። እነግራለሁ ይህን ካረክ እግዚአብሔር ይሸልምሃል። ጻድቅ ፈራጅ የጽድቅ አክሊል ያስረክብሃል። ያን ጊዜ ይሰጣል።
ዋው ኡታዩ ዘባ ተፋካታናስ ሄ የጀመራችሁትን ዘንድሮ በራብ ውስጥ በጦርነት ውስጥ በሰልፍ ውስጥ በራብ ውስጥ በመከራ ውስጥ በስደት ውስጥ በውጊያ ውስጥ ዘንድሮ ትጨርሱታላችሁ። አሜን። ያን ጊዜ ትፈጽሙታላችሁ። አሜን። ጻድቅ ፈራጅ አሜን። በሚመጣበት ቀን ያን ጊዜ ደካማችሁን ያን ጊዜ የልፋታችሁን ያን ጊዜ ነግራችኋለሁ እሱ ያስረክባችኋል። የጽድቅ አክሊል አለ። አንድ ሰው ለኔ ነው ያለ አሜን ይበላ። መልካሙን ገድል ተጋድያለሁ አለ። አይታችኋል ጳውሎስ የማፍርበት ህይወት አለ። ጳውሎስ አንድ ነገር ገብቶታል። ምን ቢባል የሚጋደልበት ለሞት እስኪያል ራሱን አሳልፎ የሚሰጥበት እንጀራው አርጎ የተቀበለው የጀመረው የሚፈጽመው ህይወት ነገር ግን በመጨረሻ ሰዓት የሚሸለምበት ህይወት አለ። እኔ ዛሬ አንድ ሰው ጀምሮ የሚሸለም ሰው አለ። ጨርሶ የሚሸለም ሰው አለ። ፈጽሞ የሚሸለም ሰው አለ። ስለገባው እውነት ራሱን ለሞት እስኪያል መስዋዕት አድርጎ የሚሸለም ሰው አለ። በራብ ውስጥ አልፎ የጀመረውን ስራ የወንጌልን ስራ ፈጽሞ የሚቀበል ሰው አለ። ለኔ ነው ያለ ለመጨረሻ ጊዜ አሜን አሜን አሜን። ወንጌል በስጋውያን ቃልም ይቆማረል። ወንጌል በሚዲያ በሚለፈልፉ ስጋውያን ወረኞች የሚቆም አይደለም። ሄይ በማንም ሞራል የሚቆም በማንም ሞራል የሚወርድ በማንም ሞራል የሚንቀሳቀስ አይደለም። ሽልማት ያለበት ህይወት አይደለም። ስድብ ለገባን እውነት አይደለም። ትችት አይደለም። አመት አይደለም። የስጋውያንን የስንፍና ቃል እነግራችኋለሁ ለሞት እስኪያል ራሳችንን እየሰጠን ለገባን እውነት የጀመረነው ስራ አርገን የምንፈጽመው ህይወት ነው። እምንጨርሰው ህይወት ነው። ሽልማት ያለበት ህይወት ነው። በፊት የሚጠብቀን የጽድቅ አክሊል እምንቀበልበት ህይወት ነው። ነገረው አተገባችኋለሁ ሰው ወንጌል በሉት እንጀራ ነው በሉት። ወንጌል ዋና ጉዳይ ነው በሉት። ወንጌል የህይወት ፍጻሜ ነው በሉት። ወንጌል ላንተ ስራ ነው በሉት። አሜን ይሁን። ወንጌል ጀምረ የምትጨርሰው ህይወት ነው። ዋው! ክብር ለወደደን ይሁን። ወንጌል በስጋውያን ቃል የሚቆም ወንጌል በማጣት ምክንያት የሚቆም ወንጌል ስጋውያን በሚያወሩት በሚዲያ በሚናገሩት በሚያቡት አልባልታ ቃል የሚቆም አይደለም። ሄይ አይደለም። በራብ አይደለም። በወሬ አይደለም። በማጣት እነግራችኋለሁ ለገባን እውነት አለ ጳውሎስ። ስለገባኝ እውነት ስለዚህ ወንጌል አለ ህይወት የሚሰዋበት ጊዜ እንደሚመጣ አሁን ደርሷል ጊዜው አለ። እና ስለገባ እውነት ጳውሎስ አው እስር አይደለም ለሞት እስኪያል ራሴን ልሰዋ ዝግጁ። ለምን ሲባል መልካሙን ጋድል ተጋድያለሁ። አዲካሶን አማንታ አንቴሬ ለፌሶን አፋዲያቦ ተጋድያለሁ አለ። ሩጫዬን ጨርሻለሁ አለ። ሃይማኖቴን ደግሞ ጠብቄያለሁ። እና ጳውሎስ ለዚህ ድካም ምን ዋጋ አለ? የሚጠብቀኝ ሽልማት አለ። እኔ አንድ ሰው የሚጠብቃችሁ ክብር አለ። የሚጠብቃችሁ ድል አለ። የሚጠብቃችሁ ስኬት አለ። የሚጠብቃችሁ የረፍት ህይወት አለ። አንድ ሰው አሜን። ይሄ ነው ውጤቱ። ዋው! ይሄ ነው ውጤቱ። ጳውሎስ ሆይ ብሎ ጠየቁት። ስለገባ እውነት ስለዚህ ወንጌል እንደው በወይኒ ብለው ሲሉት ምን ይሄ ብቻ ራሴን ለሞት እስኪያል መስዋዕት ለማድረግ ተዘጋ። ከዛስ ብለው ሲሉት እንደው ጊዜው ደርሷል። ለምን ሲባል ጻድቅ ፈራጅ እና ዋው የሆነ ሰው አለ እዚህ ቤት በመጨረሻው ቀን እና የዚህን ውጤት እንደሚሰጠኝ ያውቃል። ለምንድን ነው የሚሰጠ? መልካሙን ጋድል ተጋድያል። ከዛስ ሩጫዬን ደግሞ ጨርሼ እና ሲባል ሃይማኖቴን ጠብቄ እና ከፊት የጽድቅ አክሊል ውርደት አይደለም። 2017 2017 እፍረት አይደለም። 2017 ስጋት አይደለም። 2017 ምጥ መከራ አይደለም። የጽድቅ አክሊል የጽድቅ አክሊል ወይኔ እቺን ላምብብና ልጨርስ በቃ
ወይኔ መልካሙን ጋድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም አለ ጻድቅ ፈራጅ የሆነ ጌታ። ወይኔ ያን ቀን ለእኔ ምን ያደርገዋል? ሀቅ ዛሬ ያልተጋደልከውን ህይወት ነው 2017 እቀበላለሁ ብለህ የምታወራው። ዛሬ ያልደከምክበትን ነው አዲሱ ዓመት ላይ ይጠብቃ የምትለው። ያስፈልጋል መጋደል፣ ከዛስ ሩጫን መጨረስ፣ ከዛስ ሃይማኖትህን መጠበቅ። 17 ላይ ተሸላሚዎች ይበዛሉ እዚህ ቤት። ጻድቅ ፈራጅ ከሆነው ጌታ ከሱ እጅ የሚቀበሉ ሰዎች ይበዛሉ። አልገባችሁም? አልገባችሁም? ከዛስ ደግሞ የገረመኝ ለእኔ ብቻ አይደለም መገለጡ፣ ደግሞ መገለጡንም ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ጨርሻለሁ።